سلام اندیت ناچو ود تماریوچ ایت ایل تیتوریالوش نن بزاریو ایت ایل تیتوریال لای بالفو یال چررسنون هیستریوگرافین لما چررسن موکرال لن کزی بفیت من دمنا گراچو لایک سبسکرایب شیر کومنت ماره کتم چاچون دار رسو پلیس لن نانت بلن سلم من نازگا جونیام ساعت یفت جبن سلوهونه لن نانت اند بتم بچام بچان سلوهونه چی سبسکرایب وان ماره گندات رسو نیانم سلم میاب برتا تا لن نانت موتیویتونن مور يتشالو نگروچن دين سرالاش سبسكرايب مارا گندار رسو باللفو ياك امنبت گار لمن ملس لمو کرن باللفو ياك امنبت كرونيكلسن اسر داشوار لو بيه نبرا ياك امن کلاشو كرونيكلس مالت اتر بالملكو زينا موائل مالتنو لايك حاگيو گرافيكس گر لك دوسان دالنو كرونيكلس ترگومو دمو گر لك دوسان زينا موائل مالتنو زينا موائل مالت عندو نگوس يميولون عووال ጻፊዎች ይጽፉለትና ዛሬ ንጉሱ እንደዚህ ብሏል ለምሳሌ ዛሬ ምግቡ የተመገበው ንጉሱ ይሄን ምግብ ነው ዛሬ በችሎት ላይ እንደዚህ ያጋጥሙት ነበር ንጉሱ ዛሬ እንትና እንድል ነስቷል ንጉሱ ይያሉ በቀኑ በየቀኑ ያረገውን ነገር ይጽፉለታል ማለት ስለዚህ ክሮኒክልስ ያ ነው እና ከዚህ ውስጥ ነው እንግዲህ ሂስቶሪያኖች ከዚህ ለሱ ከተጻፈው ውስጥ በመምረጥ የዛን ጊዜ ያንን ጊዜ ሊገልጽልን ይችላል ወይም ደግሞ የተለያዩ ነገሮችን ሊገልጹልን ይችላል በማለት ያንን ስለሱ የተጻፈውን በመተው ሌላ ነገሮች ካሉ ያንን ፒሪድ በደንብ ይገልጻሉ ያው ለምሳሌ ስለ ንጉሱ ያመጋገብ ስራስ ከሆነ የጻፈው በዛን ጊዜ የሚመገቡት ህዝቡም እንደዚህ ነበር ከምግቡ አንጻር ተነስተው ማለት ነው ንጉሱ ከተመገበው አንጻር ተነስተው እዛ ጋር ዋንኛ መጻፍ ይፈልገው ስለ ንጉሱ ነው ግን ደግሞ የሚመገበውን በማየት ብቻ ፒሪዱን ምዛው ላይ ሊተነብዩልን ወይም ደግሞ ሊነግሩን እየሞከሩ ያሉት ማለት ነው አሁን ሂስቶሪያኖቹ አሁን እየሰሩበት ያለው ማለት ነው ክሮኒክልስ ላይ ስለዚህ ክሮኒክልስን ከዚህ አንጻር እንድትረዱት ለማለት ያክል ነው ክሮኒክልስ ሌላኛው ደግሞ እዚህ ጋር የምናወራው ክሮኒክልስ ኢን ዘ አንሺየንት ኢትዮጵያን ግዕዝ ታንግ ፈርስት አፒርድ ኢን 14th century and continue sometime in America into the early 20th century እስከ እንግዲህ የጀመረው ይሄ ክሮኒክልስ በአንሺየንት ጊዜ ነው ወይም ደግሞ በድሮ ጊዜ በ14ኛው ሴንቸሪ ነው እዚህ ጋር እንደምትመለከቱት የተጀመረው እሱም ደግሞ በግዕዝ ነበር መጻፍ የተጀመረው ማለት ነው ግን ደግሞ ኮንቲኒው አርጎ በአማርኛ ኢቭን እስከ መጻፍ ድረስ እስከ 20ኛው ሴንቸሪ መጀመሪያ አካባቢ ድረስ ቀጥሎ ነበር በአማርኛም እስከ መጻፍ ድረስ ደርሶ ማለት ነው ይሄ ዜና መዋዕል የሚባለው ነገር ማለት ነው እና the earliest and the last የሚባሉት ዶክመንቶች ይሄ በዜና መዋዕል ወይም ክሮኒክልስ earliest የሚባለው ክሮኒክልስ glorious victories of Amdesion ነው ደግሞ last የሚባለው ደግሞ the chronicle of Iyasu and Empress Zeuditu የኢያሱና የኢምፕረስ ዘውዲቱ ደግሞ ክሮኒክልስ የመጨረሻው ወይም ደግሞ the last ተብሎ ይጠራል ማለት ነው ሌላኛው chronicles explain historical events mainly in religious terms በreligious በሆኑ ወይም ደግሞ መንፈሳዊ በሆኑ ተርሞች ነው ይሄ chronicles more የሚገልጻቸው historical eventsን ወይም ደግሞ በhistory የተጻፉትን ወይም ደግሞ ታሪኮችን more መንፈሳዊ አድርጎ ነው የሚገልጻቸው ማለት ነው ይሄ chronicles ሌላኛው chronicles environ in palace more ይሄ ነገር ክሮኒክልስ የሚሄደው ወይም ደግሞ የሚዞረው ፓላስ አከባቢ ነው ወይም ደግሞ ቤተ መንግስት አከባቢ ነው ሞር ሊነግረን የሚፈልገው ስለ ንጉሱ ነው ስለ ንጉሱ እንጂ ስለ ህዝቦቹ አይደለም ይነግረን ስለ ንጉሱ ወይም ደግሞ እዛ ፓላስ ውስጥ ወዳሉት ወይም ደግሞ ቤተ መንግስቱን ነው በደንብ የሚዞረው ወይም ደግሞ ስለ ቤተ መንግስቱ አከባቢ ነው በደንብ የሚያወራው በደንብ የሚያካትተው ማለት ነው ይሄ ክሮኒክልስ ማለት ነው ስለዚህ ይሄ በደንብ ለማውራት የሚሞክረው ስለ ፓላሱ አከባቢ ነው የሚለውንም ነገር እዚህ ጋር መርሳት የለባችሁም ማለት ነው ክሮኒክልስ ፕሮቫይድ ኤ ግላምፕስ ግላምፕስ ማለት ውልብታ ወይም ደግሞ ትንሽ እንደማለት ተፈልጎ ነው ፕሮቫይድ ኤ ግላምፕስ ኢንቱ ዘ ካራክተር ኤንድ ላይፍ ኦፍ ኪንግስ ኤንድ ኦልሶ they offer little information about social economic development compared with hagiography and travel documents inezi sile character weyim demo sile life ye and king life weyim demo character kemenager
بتج أماري من دنو تنش إنفورميشن نيم بيساتوس مالتنو بس أم أنا سيال إنفورميشن وهم دمو ليتل ميبال إنفورميشن نيم بيساتوس سلا سوشيالو سلا إيكونوميك ديفلوبمنت وسلا عند هاجر سلا سوشيالو سلا إيكونوميك سلا مهبرة يهونة سلا إيكونوميك غروزوا وهم دمو ديفلوبمنت ويميا وراو نجر أنا استنيانو كمان أنصار سيتاي كهاجيوغرافي إنك ترافل دوكمنت وهم دمو كترافل أكاونتس أنصار سيتاي أنا استنيانو تكمو مالتنو مگریاتم دن اگر کوچو پالا سلای بدم بسلام میاز وتر یعنی حال سلای سوشالو سلای اقتصادیک دیولوپمنت هاتن بدم بسلا هگریتو ایگلیسم سلزیه این دان دیفکتونو لی نسبتی چلال کرونیکل سلای مالاتنو سلزی کرونیکل سنیه اینی حال کاورانو What about written accounts سلتس آفو اکاونتوچس written accounts نمیلکاتستی written accounts مالات یتاز آفو دوکمنتوش نه چون یتاز آفوت براساتچن سعی کرده لو میتاز آفوت لمسالی اکل او لمسالی اکل written accounts of Arabic speaking visitors عربی نیم نگرو سعی چیز آفوت چوالو نزیم دگمو لنجام دندو provide useful information on a various aspects of region history بتلای یو ریجنو چاچلای یه نبرون history لمن نگر لنجا لمادرس بتام usefully اون information چون سفول نه لنجا دمو بتام دکامی نچو نزی دمو مارتنو لمسالی اکل آل ماسوری نه ایبن باتوتا describe هرگول نال culture one language one, import one, export trade one. یمانن یه East African مالاتنو. بتلی بتلی دمو main central regionون. main central regionو هکبه ویالون یه East African main central regionون منون importون, exportون, cultureون, languageون بدم بسافول نال نزیکول تو سووش مالاتنو. respectively نو. الماسودی باسترن یه سینچری نو اینن cultureچون, languageچون, importچون, exportچون از افلن یه East African مالاتنو. بتلی central regionون ایون با تو تادمو باسرارتن یه سینچری نو اینن نگریز افلن مالاتنو کالچاراچون لانگوچاچون ایمپورتاچون اکسپورتاچون این خللا یه ایست آفریکان سینترال ریجنون سفولن نبره مالاتنو سفولن نبره لیران یه دگمو با اسراس دستن یه نه باسراس باتن یه سینچری این 16th and 17th century we have two documents composed by Yemeni writers با یمنی رایتر رو چیت از آفه باسرس رستنیان و باسرس باتنیو سینچری تگنجی خلقت دکument رو چالون. نزی یمنی رایتر روش گن آفیوش بچای دلوب. Who were eyewitness؟ یا این مسکروچ من ابرو. یا این مرجوچ من نسون ابرو مالاتنو. ویم دمو بذار بوتاولای تگین تو یا یوسا وش نبرو. نزی رایتر روش ویم نزی آفیوش مالاتنو. یمنی رایتر روش. لمسالی هکلی مجمع رو دکument نستین نمیلکتو. The first document titled فوزه الهابشا. فوزه الهابشا یه میبال نو، هو کمپوزد باید و امدمو یه سافو بمان نو، به شهاب الدین به میبال سونی سافو. انا یه دکمنتو سلامت دن نو یه مینگران بلن کاین، یه دکمنتو یه مینگران هو ریکوردد د کنفلیکت بیتوین کریستیان کینگدم اند مسلم پرینسپلیتس این 16 سینچری. باز راست دستن یه سینچری نو هنن میسافلند، یه شهاب الدین یه سافو مساف فوزه الهابشا یبال، سوم یه سافو سل به کریستیان کینگدم نه به مسلم مکا کلینه برون گیجت نو انگلیس افلر مالات نو به کریستیان کینگدم نه به مسلم مکا کلینه برون یک کریست گیجتون کنفلیکتون نبریز افلر مالات نو لیلای نو دگمو آذر دکمنتونیز افلر باسر سباتنگو سینچری یز افلر دگمو من تبلویت ترال الهایمی تبلویت ترال مالات نو انا یه دگمو من دنو هو لید یه بس افو دکمنت مکنیت یمنی delegation وچ ویم دمو لوق delegation مالات لوق مالات نو یمنی delegation وچ ویم دمو یمن delegation وچ وده کورتو فاسیل دس باز راست دست آربا سبات ندیم تو آدر گوچوال مالات نو یه یه الهایمی یه افو دوک بد با الهایمی با الهایمی یه افو دکمنت یه یمنی بس افو دکمنت مکنیت یمنی delegation وچ ویم دمو یمنی لوقچ باز راست دست آربا سبات وده کورتو فاسیل دس ندیم تو آدر گوچوال تبلوی تاس سوال مالات رو لیلان یو یز افولن من نچو آبا بهریس میبرن نچو بدم باتکرو آبا بهریس آهن زیگا یورانیلنو سل ریتن اکاونتس نچو مجموعه‌ای عربیک سپیکینگ گوچ یز افولن علماسودی نه ایبن باتسای یز افولن هلا کندگان دمو یا یمنی ای ویتن سوچیم میونو یمنی رایتروش دمو یز افولن شاهیب الدین نه الهایمی یز افولن نگرو چالو مالات نوس لذی بذم دستیال اینترستینگ پارتنو تکه تاثریم بدم نه نزی ریتن اکاونت هچن نزیگا چارسالن نزیگا
አባ ባህሪስ ላይ ካወራን በኋላ ለመጨረስ እንሞክራለን። ስለዚህ ክሮኒክልስን አውርተናል፣ ሃጊዮግራፊን አውርተናል መጀመሪያ፣ ከዛ ክሮኒክልስን አውራን ሪትን አካውንቶችን ደግሞ አሁን እያወራን ነው ማለት ነው። ስለዚህ አባ ባህሪስ ግዕዝ ስክሪፕት የአባ ባህሪስ የሚባሉ ሰውዬ ደግሞ ወይም ደግሞ የሚባሉ ሰው አባ ባህሪስ ግዕዝ ስክሪፕት በግዕዝ ነው የጻፉልን። የማንን? የኦሮሞን የኦሮሞ ፖፑሌሽኖችን በ1593 ነው ይህንን የጻፉልን፣ ወይም ደግሞ በ16ኛው ሴንቸሪ ነው የጻፉልን ማለት ነው። በ16ኛው ሴንቸሪ በ1593 ይህንን የኦሮሞን ፖፑሌሽን እንግዲህ ጽፈውልናል። ስለ ኦሮሞ ፖፑሌሽን በግዕዝ ማን የጻፉ ብትባሉ አባ ባህሪስ ናቸው ማለት ነው። ይህንን እንዳትረሱ እና የጻፉት the document provides us with a first hand information። ለየት የሚያደርገው ከሌሎቹ ምንድን ነው? ፈርስት ሃንድ ኢንፎርሜሽን ነው ስላችሁ ባለፈው ሌሰኖች ላይ እንዳወራ ነው። ፈርስት ሃንድ ኢንፎርሜሽን ተብሎ የሚጠራው ማን ነው? ፕራይመሪ ሶርሶች አሉ። ስለዚህ ከፕራይመሪ ሶርስ ነው ይህን መጽሐፍ የጻፉልን ማለት ነው። ወይም ደግሞ ፈርስት ሃንድ ኢንፎርሜሽን ናቸው፣ ወይም ደግሞ በትክክል ያዩ ናቸው ማለት ነው። ፈርስት ሃንድ ኢንፎርሜሽን አባውት ዘ ኦሮሞ ፖፑሌሽን ሙቭመንት፣ ስለ ኦሮሞ ፖፑሌሽን ሙቭመንት ኢንክሉዲንግ ገዳ ሲስተም፣ ስለ ገዳ ሲስተማቸውም ጽፈውልናል ማለት ነው። ስለዚህ የጻፉልን ግን በግዕዝ መሆኑን እንዳረሱት ለማለት ነው። ሌላኛው ስለ ሃጊዮግራፊ፣ ስለ ክሮኒክልስ፣ ስለ ሪትን አካውንቶች ይሄን ያህል ካልን፣ ሌላኛው ደግሞ የምናየው ዘ ኮንትሪቢሽን ኦፍ ዲቨሎፕመንት ኦፍ ኢሮፒያን ሚሽነሪስ ኤንድ ትራቨለርስ ነው። የኢሮፒያን ሚሽነሮች እና ከዛ ደግሞ ትራቨል ዶክመንቶችም ደግሞ አሁን እዚህ ጋር ይቀሩናል ማለት ነው። ስለዚህ ኢሮፒያን ሚሽነሪዎች ለኢትዮጵያ ሂስቶሪዮግራፊ ትልቅ አስተዋጽኦ አላቸው። ኦልሶ ትራቨል ዶክመንቶች ወይም ደግሞ ትራቨለሮችም ምን አላቸው? ትልቅ አስተዋጽኦ አላቸው ለኢትዮጵያን ሂስቶሪዮግራፊ። በጣም ሲግኒፊካንት ናቸው። ኦልሶ ኢዝ ኦልሶ ዋት ሲግኒፊካንት ይላል። እነሱም በጣም አስፈላጊዎች ናቸው። ፍሮም ደ ኤርሊ ሲክስቲንስ አንቲል ደ ሌት 19th ሴንቸሪ ወይም ደግሞ ከ16ኛው ሴንቸሪ እስከ 19ኛው ሴንቸሪ ድረስ ሚሽነሪስ፣ እነዚህ ሚሽነሪ የተባሉት ያው ካቶሊክስ ሊሆኑ ይችላሉ ወይም ፕሮቴስታንቶች ሊሆኑ ይችላሉ፣ ወደ ኢትዮጵያ እየመጡ ነበር። ካንቱ ደ ካንትሪ ወደ ኢትዮጵያ እየመጡ ነበረ። ከ16ኛው ሴንቸሪ እስከ 19ኛው ሴንቸሪ እነዚህ ሚሽነሪዎች ካቶሊኮች ወይም ደግሞ ፕሮቴስታንቶች ወደ ኢትዮጵያ ወደ ሀገራችን እየመጡ ነበረ እና እነዚህ ሚሽነሪዎች ፕሮቫይድ ያደርጉልናል። ፕሮቫይድ አስ ዋት ቫሉዌብል ኢንፎርሜሽን፣ ቫሉዌብል የሆነ ጠቃሚ የሆነ ኢንፎርሜሽን። ከቨሪንግ ኮንሲደሬብል ፔሪድ፣ ከቨሪንግ ዋት ኮንሲደሬብል የሆነ ኮንሲደሬብል የሆነ ፔሪድን በመሸፈን ባለፈው እንዳወራ ነው አኒሸንት ሜዲቫል ኤንድ ሞደርንን ብለን ከፋፍለናቸዋል አይደል ፔሪዳይዜሽን ላይ። ስለዚህ አሁንም እነዚህ ደግሞ የሆነ ስለሆነ ስፔሲፊክ ወይም ስለ ሞደርን ሊሆን ይችላል፣ ስለ ሜዲቫል ሊሆን ይችላል፣ ስለ አንሸንት ሊሆን ይችላል፣ ስለ አንዱ ስፔሲፊክ ቦታ ቫሉዌብል የሆነ ኢንፎርሜሽንን ከቨር ያደርጉልናል እነዚህ ሚሽነሪዎች ማለት ነው። ቫሉዌብል ኢንፎርሜሽን ከቨሪንግ ኮንሲደሬብል ፔሪድ ሰም ኦፍ ደ ሜጀር ቶፒክስ ከቨርድ ባይ ዚስ ሶርስስ ከነዚህ ከሚሽነሪዎች ላይ እንግዲህ ከሚሽነሪዎቹ በደንብ ከቨር የተደረገበት ቦታ ወይም ደግሞ ከሚሽነሪዎች ተወስዶ የኢትዮጵያ ሂስቶሪዮግራፊ የተጻፈበት ቦታ የትኛው ነው ካላችሁኝ፣ ሪሊጂየስ የሆኑ ወይም መንፈሳዊ የሆኑት ቦታዎች ላይ፣ ፖለቲካል ዲቨሎፕመንቶች ላይ። ፖለቲካል ዲቨሎፕመንቶችም ከነዛ ተውስተ ከሚሽነሪዎቹ ተወስደው በደንብ ተጽፈዋል። ኦልሶ ደግሞ ምኖች ፎሬን ሪሌሽኖችም ከነሱ ተወስደው በደንብ ተጽፈዋል፣ ከሚሽነሪዎች ሙቭመንት አንጻር ማለት ነው። ለምሳሌ በኤግዛምፕል ላስረዳችሁ። አን ኤግዛምፕል ኦፍ ሰች አካውንት ኢዝ ይላል ደ ፕሪስተር ጆን ኦፍ ኢንዲስ። አሁን ፕሪስተር ጆን የሚለውን ወደ ዩኒት ፎር አካባቢ እናወራዋለን፣ ግን ከዛ በፊት ላስተዋውቃችሁ። ፕሪስተር ጆን የሚለው ሀሳብ ምንድን ነው? ላይክ አሁን ለምሳሌ ንጉስ ቴዎድሮስ ይነሳል ብለን እኛ ኢትዮጵያዎች እንደምናስበው ማለት ነው። እንደዛ አይነት አስተሳሰብ ነው። እና በሜዲቫል ጊዜም እንደዛ አይነት አስተሳሰብ ነበራቸው። ማን? ፖርቹጊዎች፣ ፖርቹጋሎች ያስቡ ነበረ። በዛን ጊዜ ጀሩሳሌምን ኦቶማን ቱርኪዎች ይዘዋት ስለነበረ ወይም ኢየሩሳሌምን ይዘዋት ስለነበረ ኦቶማን ቱርኪዎቹን አሸንፎ ዓለምን ሁሉ የሚገዛ አንድ ፕሪስተር ጆን የሚባል ሰው አለ። እሱም ደግሞ ወደ ኢትዮጵያ ይኖራል፣ በተለይ ወደ አፍሪካ ይኖራል። ወይም ደግሞ በዛን ጊዜ ያው ኢትዮጵያ በጣም ብዙ ቦታ ተቆጣጥራ ስለነበረ እሷ ሂዊጅ ስለሆነች በጣም ኃይለኛም ስለሆነች ፕሪስተር ጆን እዛው ነው በቃ የሚነሳው ብለው ያስቡ ነበረ ማለት ነው። ይህ አስተሳሰባቸው ዘ ፕሪስተር ጆን ኦፍ ዘ ኢንዲስ ተብሎ ይጠራል ማለት ነው። ስለዚህ
كذي هانس أرنو بريستر جون إنديس المايت على باتشو مالتنا نا بريستر جون أوف إنديس كومبوزد باي إهن ميشن يزود مويمت أوريت أبيا مانو بي بورتغيز بريست يهونا ويم كيس يهونا فرانسيسكو ألفاريز نبر فرانسيسكو وات ألفاريز فرانسيسكو ألفاريز مي بارس نبرنا هو أكومبايند ذا بورتغيز ميشن تو ذا كورت أوف ليبلنينجل ودنا كورت أوف نبلنينجل نبل بلبلنينجل كورت غزي نبر يمتا وبا أسرامست هاي أسلازي كذي من ردو من دنو النزي ميشنري وچ عندنا بكورتو في البلاد الإنجليزية بمتأتوا هؤلاء مثالي political developmentون بزي بيرير لا لون نجر لينغرين يشلال political developmentون عندنا ولتنا دمو مندنا foreign relation دنا برانكا portuguese شمغال لينغرين يشلال للانجوا دمو كريليجيس عنز أرسلنا دمو بريستر جون ينور على بلوا يسبوت النسوم orthodox لنا برو portuguese كريليجيس عنز أرلي وساري يشلال مالوس لذي كذي عنز أر missionary بمتأتوا وده هاجروست سوستاينات advantageوتشن بدم historiography of Ethiopia አንዲት እና አርጎታል ማለት ነው ሪሊጂየስ የሆነን ፎርሙን politically የሆነ ዴቨሎፕመንቱን ኦርሶ ደግሞ ፎሬን ሪሌሽኑን በደንብ እንድንጸበብ እንድናጠራ እንድናውቀው አድርጎናል ማለት ነው ሌላኛው ትራቨል ዶክመንቶች ነው ትራቨል ዶክመንትስ በመናወራበት ጊዜ የሚንቀሳቀሱ ዶክመንቶች ናቸውና ኢት ኢዝ ሌላኛው ኢምፖርታንት የሆነው ነገር ነው had important contribution to the development of Ethiopian historiography. La Ethiopian historiography በስንተኛነት የሚነሳ ነው? መጀመሪያ ሃጊዮግራፊን አንስተናል፣ ሁለተኛ ክሮኒክሎችን አንስተናል፣ ከዛ ሪትን አካውንቶችን በሶስተኛነት አንስተናል፣ በአራተኛነት ደግሞ ያወነሳ ነው ማን ነው? ከሪትን አካውንቶች በኋላ ሚሽነሪዎችን አንስተናል፣ ከዛ በአምስተኛነት ደግሞ ትራቨል ዶክመንት ማለት አምስተኛ ነው ማለት ትራቨል ዶክመንቶች። ስለዚህ ይሄን በጣም ጠቃሚ ነው የትራቨል ዶክመንት የምንለው ነገር ማለት ነው። ስለዚህ ትራቨል ዶክመንቶችን እዚህ ጋር ማንሳት እንችላለን ማለት ነው። ስለዚህ ትራቨል ዶክመንቶች ከዚህ አንጻር ሊነሱ ይችላሉ ማለት ነው። ስለዚህ በጣም ትልቅ ኮንትሪቢዩሽን አላቸው። ለምሳሌ አከል ከትራቨል ዶክመንቶች እንመልከት። ዋን ኤግዛምፕል ኦፍ ትራቨል ዶክመንትስ ኢዝ ጀምስ ብሩስ። ጀምስ ብሩስ ትራቨለር ነው። James Bruce traveler to discover the source of Nile. Source of Nile እንግዲህ ይሄ traveler source of Nile አገኘ ተብሎ የሚታሰብ traveler ነው። እንግዲህ በዘፈኖች ላይ ሰምታችሁት ይሆን ይችላል አሁን ማን ነው ሮፍናን ያ በሮፍናን ዘፈን ላይ ሰከላ አባይን ወለደች ምናምን እንደዚህ የሚለው ዘፈን ላይ ብዙ ጊዜ ሰምታችሁት ይሆን ይችላል። ስለዚህ አባይን መነሻ ያጠነው ይሄ ነው James Bruce የሚባል ሰውዬ ነውና ግን በኋላኛነት የመጣው ተብሎ የሚታሰበው ያው መጽሐፈ ሄኖክ ለመሰረቅ ነው የሚልም ነገር አለ። ብቻ ይሄ እንግዲህ ትራቨል አርጓል ትራቨል በማድረግ የተለያዩ ዶክመንቶችን ለኢትዮጵያ ሊያስረክባት ይችላል የሚል ኮንሰፕት ነው ያለው መጽሐፋችን ላይና like other sources however both missionaries and travelers material can only be used considerable reservation and with a care for socially and politically biased ምን ሊሆኑ ስለሚችሉ ሶሻሊ እና ፖለቲካሊ ባይስድ ሊሆኑ ስለሚችሉ እነዚህን ሚሽነሪዎችን እና ትራቨል ዶክመንቶችን በመንጠቅምበት ጊዜ ግን ዊዝ ሪዘርቬሽን ነው ወይም ደግሞ በጥንቃቄ መሆን አለበት የሚል ነገር እንዳለም እንዳትረሱት አጽንኦት ለመስጠት ነው ማለት ነው። እዚህ ጋር እቺኛን ፓርቲ ያስገቡዋት ማለት ነው። ስለዚህ ጀምስ ብሩስ ከትራቨል ዶክመንቶች አንጻር ሊወራ የሚችል ነው። ሌላኛው ደግሞ ፎሬን ራይተሮች ናቸው ለኢትዮጵያን ሂስቶሪዮግራፊ አንደኛ ማደግ ሂስ ፎሬን ራይተሮች ናቸው በስድስተኛነት የሚነሱት ማለት ነውና ፎሬን ራይተር ኦልሶ ዲቨሎፕ ኢንተረስት ኢን ኢትዮጵያን ስተዲስ በኢትዮጵያን ስተዲዎች ላይ ፎሬን ራይተሮች ኦልሶ ኢንተረስት አድሮባቸው ነበር ወይም ደግሞ ሞር እየተነሳሱ ነበር። ዋን ኦፍ ዚስ ፊገር ዋዝ ጀርመኒ ሂዩብ ሉዶልፍ ሉዶልፍን እንግዲህ የማያውቀው አለ ብዬ አላስብም። ይሄ ጀርመኒ የሆነው ሂዩብ ሉዶልፍ በጣም ትልቅ አስተዋጽኦ ለኢትዮጵያ ያደረገ ነው። ከኢሮፓያን ለመጀመሪያ ጊዜ የኢትዮጵያን ሂስትሪ ያጠናው ይሄ ሉዶልፍ ነው። እዚህ ጋር እንዳላችሁ ሉዶልፍ ዋዝ ዘ ፋውንደር ኦፍ ኢትዮጵያን ስተዲስ ኢን ዘ ኢሮፕ ኢን ኢሮፕ ማለት ነው። በስንተኛው ሴንቸሪ? በ17ኛው ሴንቸሪ ኢን 70ስ ሴንቸሪ ለመጀመሪያ ጊዜ ፋውንደሩ ማን ነው? ይሄ ሉዶልፍ ነው ማለት ነው። እና ሉዶልፍ መጽሐፍ ጽፏል። ያው እንግዲህ እንደነገርኳችሁ ለመጀመሪያ ጊዜ ኢትዮጵያን ስተዲ አጥንቶ ከዛ መጽሐፍ የጻፈው ማለት ነው። ሂ ሮት ሂስቶሪያ ኤ ኢትዮፒካ ወይም ደግሞ ወደ እንግሊዝኛ ትራንስሌት ሲሆን
a new history of Ethiopia. Ya adis baka ya Ethiopia adis tarik. Wem demu adis Ethiopia tarik. Yang bilaun tergumallo malatno a new history of Ethiopia malatno. Engkau di historia Ethiopia yang bilaun neger masah fiz afelin Ludolf no malatno. Gen migar mo neger Ludolf never visited Ethiopia. Ethiopia an gomnyu tu ag. Mudah Ethiopia mider reg tu ag. Tari andi tarik acun liau kuchale. Betam esker malaral. Andi tarik acun liau kuchale. بلن سنناسب لودولف ودا يتوبيا متواق he wrote the country's history largely based on the information he collected from the Ethiopian priest named Abba Gorgorios ويم Abba Grigori Abba Grigori ويم دمو Abba Gorgorios who was in the Europe at the time مالتنا سلازي هنن نگري عوكا ويم دغمو يه يتوبيان تاريك كمنانس عراو قونون جدي ور يتوبيان متوك حالا عوكا كيس ليس فوج حالا كالن كأبا بزانجزي ودى إيروبي دو ينبروت أبا غورغوريوس ويم دغمو أبا غريغوري يمي بالوت ساچو نگروت نو نگروت እንግዲህ በቃላቸው የነገሩትን ነው ኢትዮጵያን ስሎ ከዛ በኋላ የጻፈው ማለት ነው የጻፈው እንጂ ወደ ኢትዮጵያ መጥቶ አያቅም ማለት ነው ስለዚህ ይሄንን ነገር እዚህ ጋር መረዳት አለባችሁ ማለት ነው ሌላኛው in 19th century በ19ኛው century August Dillmann published two studies on ancient Ethiopian history ሁለት መጽሐፎችን ወይም ደግሞ ሁለት ስታዲዎችን ፐብሊሽድ አድርጎልን ነበር August Dillmann ደግሞ ማለት ነው በ19ኛው century ላይ እና ዲልማን እና ዲልማን ኮምፔርድ ሲሆን ከማን ጋር ከሉዶልፍ ጋር ከሉዶልፍ ጋር ኮምፔርድ ሲሆን ይሄ ዲልማን ዲሞንስትሬትድ ኦል ማርክስ ኦፍ ኦብጀክቲቭ ሞር ኦብጀክቲቭ ነው ዲልማን ለምንድን ነው ሞር ኦብጀክቲቭ ያልነው ዲልማንን ብትሉኝ እንደነገርኳችሁ ሉዶልፍ ወደ ኢትዮጵያ መጥቶ አያቅም እና ደግሞ የሰማውም ታሪኩን ከማን ነው ከፕሪስቱ ወይም ደግሞ ከቄሱ አባ ጎርጎሪዮስ ነውና አባ ጎርጎሪዮስ ሲነግሩት ተብሎ የሚታሰበው ሞር ኦብጀክቲቭ ያለውበት ምክንያት ነው ያሁን እየነገርኳችሁ ያለሁት አባ ጎርጎሪዮስ ሲነግሩት ሞር ሪሊጂየስ በሆነ መንገድ ነው እየነገሩት ያለው ወይም ደግሞ ሰብጀክቲቭ ሆኖ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ወይም ደግሞ የተዋህዶን ነገር እየነገሩት ሞር የነገሩት ያን ከዛ አንጻር እንጂ ስለ ሀገሪቷ ታሪክ አይደለም ሞር የነገሩት ስለዚህ ሰብጀክቲቭ ነበር የጻፈው ሞር ከመንፈሳዊ አንጻር ነው የጻፈው እንጂ እንደ አንድ መጽሐፍ የሚያሟላው ኳሊቲ ወይም ደግሞ ኦብጀክቲቭ ሆኖ ከሁሉም አንጻር እኩል አድርጎ አይደለም የጻፈው ማለት ነው ሞር ወደ መንፈሳዊነት ያደላል መጽሐፉ ማለት ነው ስለዚህ በዛ ምክንያት ሰብጀክቲቭ ነው ይሄ አጻጻፉ ተብሎ ዲልማን ሞር ኦብጀክቲቭ እንደሆነ ይነገራል ማለት ነው ከማን አንጻር ከሉዶልፍ አንጻር እንጂ ሌላ ዲፌክት ኑሮበት አይደለም የሉዶልፍ መጽሐፍ ማለት ነው ስለዚህ አባ ጎርጎሪዮስ ስለሰማው ያንን ታሪክ እና ደግሞ ሁለተኛም ደግሞ ስላልመጣ ወደ ኢትዮጵያ ያ ነገር ዲፌክት ሆኖ ተነስተውበት አባ ጎርጎሪዮስም ደግሞ ሞር ሪሊጂየስ የሆኑ ነገር የሪሊጂየስ መምህር ስለሆኑ እሳቸውም ያስተማሩት ነገር መንፈሳዊ ስለሆነ በዛ ምክንያት ሞር ኦብጀክቲቭ ላይ ሆን ይችላል ማለት ነው ወይም ደግሞ ወደ መንፈሳዊ ነገር ሊያተኩርበት ስለቻለ ጽሁፉ ሰብጀክቲቭ ነው ከዲልማን አንጻር የዲልማን ግን ሞር ኦብጀክቲቭ ነው ይለናል ማለት ነው እዚህ ጋር ኦል ማርክስ በሁሉም ማርኮች ወይም በሁሉም እይታዎች ኦብጀክቲቭ ነበር ዲልማን ከሉዶልፍ አንጻር ብሎ ይነግረናል ማለት ነው እና ስለዚህ ይሄንን ሂስቶሪዮግራፊ ለማየት ሞክረናል ማለት ነው ሂስቶሪዮግራፊ መግቢያው ይሄ ነው በሚቀጥለው ደግሞ ሂስቶሪዮግራፊ ኦፍ ኢትዮጵያ ለማየት እንሞክራለን ከተመቻቹ ላይክ ሰብስክራይብ ሼር ኮሜንት ማድረግ እንዳረሱ በዛሬው ያወራናቸውን ለማስተዋወስ ያህል ክሮኒክሎችን አውርተናል ሪትን አካውንቶችን አውርተናል ከእንደገና ደግሞ ትራቨል ዶክመንቶችንና ሚሽነሪዎችን ለማውራት ሞክረናል ኦልሶ ደግሞ ስለ ፎሬን ራይተሮችም ትንሽ ለመንካት ሞክረናል በሚቀጥለው ደግሞ ስለ ኢትዮጵያን ሂስቶሪዮግራፊ እንዴት እንደተጀመረ የሚለውን ፖይንት ለማንሳት እንሞክራለን ከተመቻቹ ላይክ ሰብስክራይብ ሼር ኮሜንት ማድረግ እንዳረሱ በድጋሚ ይመቻቹ